በሰሜን ኢትዮጵያም ካለፉት 18 ወራት ጀምሮ እየተካሄደ የሚገኘው ደም አፋሳሽና ራስን አውዳሚ የርስ በርስ ጦርነት በአስር ሺዎች የተቆጠሩ ወገኖችን ህይወታቸውን ቀጥፏል። በሚሊዮኖችም የተቆጠሩ ወገኖች ከቀያቸው አፈናቅሏል። ኢትዮጵያም በዓለም አቀፍ መድረክም ከመቼውም ጊዜ በከፋም በተዳከመች ደረጃም እንድትታይ አድርጓታል። የኢትዮጵያም ብሔራዊ ደህንነትና ኢኮኖሚንም በእጅጉ አንኮታክቶታል። የማህበራዊም ጥምረትም ክሩም እንደዚሁ ተበጣጥሷል። ያስከፊው የርስ በርስ ጦርነት ሰለባነትም ከትግራይ ክልል አልፎም አፋርና አማራ ክልሎችም በስፋትም አዳርሷል። የጦርነቱ መነሻ የሆነችው የትግራይ ክልል መከራናም ችግር በተከሽዋ ላይ ለመሸከም አስገድዷታል። የዕብሪት ራዲዮም የሳምንታዊ የዜና ዳሰሳ ፕሮግራማችን ለርስ በርሱ ጦርነት መንስኤው የትግራይ ምሁራኖች ወይም ሊቃኖች ሲያካሂዱት የነበረው የትግራይ የበላይነት ወይም ትግራይ ኤክሰፕሽናሊዝም እንደሆነ የሚሞግቱም ዛሬም ለርቀ ሰላም ሂደቱ እንከን መሆኑን የሚመክሩም አንድ ኢትዮጵያዊ ምሁር ሰሞኑን ያወጡትም ታሪካዊ ፖለቲካዊ ማህበራዊ ተኮር መጣጥፍን እንደሚከተለው አቅርቦታል። መልካም ቆይታም አብረን እንዝለቅ። ዓለም አቀፍ ህግና የሰብአዊ መብት ጉዳይ የዶክተሬት ምሩቅ የሆኑት ዞላ ሞገስ ሰሞኑን በኢትዮጵያን ኢንሳይት ድረገጽ ላይ ባወጡት መልእክታቸው በትግራይ ክልል ውስጥ የሚገኙ የፖለቲካ ልህቃኖች ትግራይ በኢትዮጵያ ውስጥ አዳብራዋለች የሚሉት ገናና ታሪክ እንደዚሁም ያደረጃቸው ጠንካራም ታጣቂ ኃይል በርካታም ችግሮችን ፈጥሯል የሚል እምነትም አላቸው። ላለፉት 18 ወራትም ያልተቋጨው የሰሜን ኢትዮጵያ የደህንነት ጦትም የትግራይ ክልልን መሰረታዊ አቅርቦት ከሆኑትም እንደ ኤሌክትሪክም ውሃም መድኃኒትም ባንኮች አገልግሎትን ተጠቃሚነትንም አርቋቸዋል። ትግራይን ከተቀረው የዓለም ማህበረሰብ እንድትቆራረጥም አድርጓታል። አብዛኛው ዝቅተኛ የማህበረሰቡ ክፍል ኑሯቸው በእቅድና በፕላን እንዳይኖሩም ከማድረጉም በተጨማሪ የተአምራዊ ኑሮን እንዲገፉም አስገድዷቸዋል የሚሉትም የህግና የሰብአዊ መብት ባለሙያው ዞላ ሞገስም ለዚህ ሁሉ አሳዛኝ ቀውስም ዋነኛ መንስኤዎቹ መካከል የታሪክም የአስተሳሰብ የሶሺዮ ፖለቲካልና የኢኮኖሚያዊ ትርክቶችና ሁኔታዎችም ተጠቃሾች መሆናቸውን ይዘረዝራሉ። ትግራይ ሊቃን መንደር ከአሜሪካም ቅድሚያ ወይም አሜሪካን ኤክሰፕሽናሊዝም ጋር ተመሳሳይነት ያለው የትግራይ ቅድሚያ ወይም ትግራይ ኤክሰፕሽናሊዝም የሚለው ፍልስፍናን አክርረው መጓዛቸው ለርስ በርስም ጦርነቱ መንስኤ ነው የሚሉት የዓለም አቀፍ ህግና የሰብአዊ መብት ምሁሩ ዞላ ሞገስ የትግራይ ሊቃኖች የሚያነሷቸው የተለያዩ የእንክብካቤና የተለያዩ ጥቅማ ጥቅም ጥያቄዎች በጦርነቱ ላይ ከፍተኛም አሉታዊ ሚናም ተጫውተዋል። አሁን ለተጠየቀው የርቀ ሰላም መንገድም እንከን ሆኗል ባይናቸው የትግራይ ክልል የአክሱማይትም ስልጣኔ መገኛም በኢትዮጵያ ውስጥም የክርስትናና የእስልምና እምነቶችም መገኛም የታላላቅም የኢትዮጵያ ንጉሳን ተዋጊዎች መፍለቂያ መሆኗን ያወሱት ምሁሩም ይሁን እንጂ ይህ አይነቱ የታሪክ ጉዞን አንዳንድ የትግራይ ሊቃኖችም የተከተሉትም ቅድሚያ ለትግራይ ትግራይ ኤክሰፕሽናሊዝም ትግራይ ሁልጊዜ ከዚህ ዝቅም ተቀባይነትን የለም ለሚለው የተሳሳተም አመለካከት ዳርጓቸዋልም ይላሉ። በኢትዮጵያ ውስጥ ለ27 ዓመታት የፖለቲካ ስልጣን ተቆጣጥሮ የቆየው ህወሓት በኢሃዲግ ውስጥ ከኢሃዲግ ውጪ በርካታ ጠላቶችን አፍርቶም እንደነበረም ያወሱት ምሁሩ በኢትዮጵያ ውስጥ የዛሬ 4 ዓመት በፊት በተካሄደው ህዝባዊ ቁጣም የተነሳም ጠቅላይ ሚኒስትር አብይ አህመድ የለውጡን ባቡርተን ጠልጥለው ስልጣን ሲይዙም በኢትዮጵያ የተጀመረው የለውጥ ጎዳናን ሳይወድ በግድ ለመቀበል የተገደደው ህወሓት ከአጭር ጊዜያት ቆይታ በኋላ ተያይዞትም ወደ ነበረው ትግራይ ቅድሚያ ወይም ትግራይ ኤክሰፕሽናሊዝም ትርክቱም ዳግም መግባቱን ተያያዙትም። ዋነኛም የመገናኛ ብዙሃንና የማህበራዊ ትስስሮችም በመጠቀም ጦርነቱም ለትግራይ ህዝብ ባህላዊ ጨዋታም የጦርነት ስልትም ለትግራይ ብቸኛም የተሰጠ ልዩ ስጦታም አድርገው ብጅታን መንዛትም ተያዙትም ይላሉ። ትግራይ ራስዋን የቻለችም ኢትዮጵያም
የተነጠለችም ዲፋክቶ አድርገው ያወጁትም የትግራይ ሊቃኖች በተለይ ህዋትም ስፍር ቁጥር የሌለው ታጣቂ ኃይሉን በማጠናከርና በማደራጀት በጠቅላይ ሚኒስትር አብይ አህመድ አስተዳደር ላይ የሚወሰዱ ማንኛውም ጥቃቶች ፍትሃዊና የመኖርና ያለመኖር ጉዳይ እንደሆነም የትግራይ ሊቃኖች የአዋጅ ነጋሪት በአደባባይ አስመጡ። እነዚህ የትግራይ ሊቃኖች ከዚህ በተጨማሪ ከፌደራል መንግስቱ ጋር ያላቸው የአመለካከት ልዩነት የጠቅላይ ሚኒስትር አብይ አገዛዝም ይከተሏል ያሉት አሃዳዊ ወይም ሴንትራሊዝም አገዛዝና ህዋት የሚከተለው የፌደራሊዝም ስርዓትም ተቃርኖ መካከል የተካሄደ ውጥረት ነው በማለትም ራሳቸውን የፌደራሊዝም ጠባቂ የህዝቦችና የብሔር ብሔረሰቦች አፈቀላጤም አድርገው የማቅረብ ትርክታቸው በስፋትም መስተዋሉን ያወሱትም ዶክተር ዞላ ሞገስም በፌደራል መንግስቱና በህዋት መካከል የተፈጠረው ልዩነት እየሰፋ በመጣም የመጨረሻው ምዕራፍ ላይ ህዋትም ሁለት ቅልፍ ጥያቄዎች ይሆኑትም ችግሩን በፖለቲካዊ ድርድር መፍታትና ህገ መንግስቱም እንዲከበር የሚሉ ሐሳቦችን ቢያቀርብም የቡድኑ መሪዎችም እውነተኛ አቋማቸው ግን በተቃራኒው መንገድ ስለሆነ እርቀ ሰላም ድርድርን በተመለከተም ሁሉም የፖለቲካ ፓርቲዎችም ካልተካተቱ ወደ ጠረጴዛ ዙሪያ እንደማይመጡ ከማዕከላዊ መንግስቱ ጋርም እንደማይደራደሩ አቋማቸውን መግለጻቸው ሙሩ ዶክተር ዞላ ያወሳሉ። ፈረንጆቹ አቆጣጠር ቦራ ህዳር ወይም ኖቬምበር 4 2020 በሰሜን ኢትዮጵያም ትግራይ ክልል ውስጥም የተከሰከሰውን ጦርነትም በህዋት እይታ በመከላከያም የሰሜን ኮማንዶም ለነጠቃ በመሆኑ ራሳችንን እንከላከላለን የሚል ትርክት የተያዙትም የህዋት መሪዎችም አቋምን የቃኙትም የህግና የሰባይ መብትም ባለሙያው ለመሆኑ ለአንድ ክልል ልዩ ኃይል በፌደራል መከላከያ ሰራዊትም ለጠቃ ነው በማለትም ለመልሶ ማጥቃት የመንደርደር የክልል ታጣቂ ኃይል በየትኛው አገር በየትኛው ዓለም ይገኛል? በየትኛውስ የህግ አግባብነት ተቀባይነት ያገረኛል? ህዋትስም ኢሃዲግም በስልጣን ላይ ቢኖር ኖሮም ተመሳሳይ ችግሮችን እንዴት ይፈታ ነበር ሲሉም የጠየቁት ምሁሩ ህገ መንግስታዊ ስርዓቱን ለማስከበር በማለትም ህዋት ፍጹም ጭካኔ እርምጃዎችን ይወስድ እንደነበረም ሳይታለም የተፈታ ነው። የትግራይ ሊቃኖች ይህንን አካሄድም ህጋዊና ፍትሃዊ አድርገው ያቀርቡት ነበርም ሲሉ ግምታቸውን ይሰነዝራሉ። በመከላከያ ሰራዊቱ የሰሜን ኮማንድ ላይ አሸባሪው ህዋት ያደረሰውን ጥቃትን ተከትሎ ከኤርትራ መንግስት ከአማራ ክልል ልዩ ኃይሎች ፋኖች ከመሳሰሉት ኃይሎች ድጋፍ እንደዚሁም በሰው አልባ አውሮፕላኖች ድሮኖች የታጀበው የጸረ ህዋት መልሶ ማጥቃት ዘመቻ በሶስት ሳምንታት ውስጥ የትግራይ ክልልን መናገሻ ከተማ መቀሌን ለመቆጣጠር መቻሉን የህዋት ሊቃኖች በእጅጉ አስደንግጧል። በተቃራኒው የታጣቂው የህዋት ቡድን በዓለም አቀፍ ማህበረሰብ ዘንድም ቀድሚያም ለትግራይ ህዋትም ታጣቂዎችም በጦርነት የተፈተኑ ናቸው ለሚለው ዓለም አቀፍ ቀድሚያም ለትግራይ ትኩረት ለሚለው ትርክትም ሰለባዎች ለመሆን ዳርጓቸዋልም ይላሉ። የተናጠል የተኩስ አቁሙን ወደ ጎን አድርጎም ለበቀላ ዘመቻ ወደ አማራና አፋር ክልሎች የተንቀሳቀሰው የህዋት ታጣቂ ቡድን በሺዎች ለተቆጠሩ ሰላማዊ ወገኖችም ሞትን በሚሊዮኖች ለሚቆጠሩም ሰላማዊ ዜጎችም መፈናቀል ምክንያት የሆነው የህዋት መራሹም ጦርነትም ወደ ሰሜን ሸዋ አካባቢ መቃረቡን ያስተዋሉ ምዕራባውያን ኮሚኒቲዎችም የህዋት ታጣቂ ኃይሎች በኢትዮጵያ ውስጥም ጠንካሮች ናቸው ለሚለው የህዋት ትርክትም ዳርጓቸዋል ብለዋል። የፌደራል የመከላከያ ኃይሉም ከጣምራ ኃይሎች ጋር በመሆን አሸባሪ ህዋትን ከአማራና ከአፋር ክልሎች ጠራርገው ሲያስወጧቸው ህዋት ልዩ ነው ጀግና ነው የሚለው ትርክትም አልተቋጨም የሚሉት ምሁሩ ዞላ ትግራይ የማትንበረከክ ነገር ግን ለተለያዩ አደጋዎች ተጋልጣለች ለሚል የህዋትም የተሳሳተም አስተሳሰብም እንደዚሁም ቀጥሏል። ተራው የትግራይ ህዝብም ለተለያዩ ችግሮችን መጋለጡን የዘር ማጥፋትም ወንጀል አናሳ በሆነው በትግራይ ህዝብ ላይ ሰይጣኖች በሆኑ
ተቃውሞ ብዙሃኖችን ተፈጽሟል የሚል ዘገባም ለዓለም አቀፉ ማህበረሰብ እንዲቀርብም ተደርጓል። በተቃራኒው ህዋት በወታደራዊ ዘመቻም በከፊልም ቢሆን አሸናፊ እንደሆነም ትግራይ ተንበርካኪ አይደለችም ለሚለው ተራም የፖለቲካ ገበያም ሸመታም ዳርጓታል የሚሉት ዶክተር ዞላ ሞገስ በትግራይ ሊቃኖች ዘንድም ነጻም የትግራይ መስራታም ለትግራይ በጀት ይለቀቅም ህዋትም ከጦርነቱ በፊትም በኃይል የተቆጣጣራቸው የነበሩ የአማራም ክልል መሬቶችም ዳግም ለትግራይ ክልል ይመለሱ የሚሉ ጥያቄዎችም በሰፊው እንዲቀነቀኑ አድርጓታል ይላሉ። የትግራይ የተለየች ነች ወይም ትግራይ ኤክሰፕሽናሊዝም የሚለው የትግራይ ሊቃኖች ፍልስፍና በፍርሃትና በጀግንነት በተጠቂነትና በጀግንነት ንጻ በመሆንና በመቆጣጠር እንደዚሁም ከመሰረቱ በተጨማሪ ከሌሎችም አስተራቂ ሐሳቦች ጋር አይስማማም የሚሉትም የህግና የሰባይ መብት ምሁሩ ዞላ ሞገስ ይህ አይነቱ የሰሳተ ትርክት በትግራይ ክልል ውስጥ የቱንም ያህል ምስኪን ዜጋ ቢሞት የህዝብና የመንግስት ንብረት ቢወድም በትግራይ ሊቃኖች እይታ ይህ ሁሉ መስዋዕትነት የተከፈለው ለሰማዕትነት ለፍትህና ለዘለቄታ የትግራይ ፍላጎትን ለማሟላት ተደርጎም የተከፈለ የበረካታዎች ስሜት የመኮርኮሪያ መሳሪያ ሆኖም ተገኝቷል ሲሉም ይተቻሉ። ኢትዮጵያም ከደረሰባት ደም አፋሳሽ ውድመትና ቁስል ማገገም አለባት የሚሉት ምሁሩ ዞላ ሞገስ ይህ የሚሆነው ግን የትግራይ ሊቃኖችን ጨምሮም ሁሉም ኢትዮጵያን ባለድርሻዎች ከጦርነቱ በፊት ቅድሚያ ለሰላም ሲሰጡም ጦርነቱም ያስከተለ ያለው ውድመትና ኪሳራም ለኢትዮጵያና ለልጆቿም ከፍተኛ ዋጋ ማስከፈሉን ጠንቅቀው ሲረዱ ብቻ ነው በማለትም ሁሉም ሊቃን ከትግራይ ሊቃኖች ቀድሚያም ለትግራይ ወይም ትግራይ ኤክሰፕሽናል ከሚለው ፍልስፍና ሊማሩ ይገባል የሚል መልእክታቸውን አስተላልፈዋል። ለሕብር ራዲዮ ጥንቅርም ታምሩ ገዳነኝ ቸርን ሰንበት መልካሙን ሁሉ ያሰማን።